ስራዬ በጣም ደስ ይላል። ሰላምና ግጭት ላይ መስራት በጣም ደስ የሚል ስራ ነው። ወጣቶች ላይ፣ ወጣት ወንዶች ላይ፣ ወጣት ሴቶች ላይ መስራት እጅግ በጣም ደስ የሚል ነው። የራሱ ተግዳሮትም አለው። እንደምታወቀው ሰላምና ግጭት በጣም የተወሳሰበ ብዙ ሀሳቦች፣ ብዙ የተለያዩ ኢንተረስቶች አሉበት ነው። እንደምታውቁት ሀገራችን ምስራቅ አፍሪቃ አፍሪቃ የምትታወቀው ወይም ስሟ የሚነሳው በግጭት ነው እና ወደ ሰላም ወይም ሰላም ላይ መስራት በጣም ደስ የሚል ነው። እንዲሁም ወጣቶችን ማስተማር ደስ ይላል። ራሱ ትግራሮት ቢኖረው ጥሩ ነው።